ጤና ይስጥልኝ። እኔ እመቤት ፍሬህይወት እባላለሁ ከአማራ ቴሌቪዥን። ስማችሁን አስተዋውቁኝ። እሺ፣ ሙሉዬ እባላለሁ። ትዕግስት እባላለሁ። እሺ ትዕግስት፣ አባዮች ጨፍራችሁ ታውቃላችሁ? በፊት ጨፍረን እናውቃለን፣ አሁን ግን ብዙም አይደለንም። እኔም እንደዛ ጨፍሬ አላውቅም። እስኪ ሞክሩ። አሁን እኔ አልችልም። እስኪ ሞክሩ በእናትሽ። አንቺ ሞክሪ። አበባየውሽ አበባየውሽ ቁሚ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትማ የለኝ ማድር ከደጃራለሁ ኮከብ ስቆጥር ቆጥሬ ቆጥሬ ቤት እስክሰራ እረስቸዋለሁ። ግን ቆጥር የሚባል ምን ማለት ነው ታውቂያለሽ? አላውቅም፣ ትርጉምን አላውቀውም። ብዙም አይደለንም ግን ሲሉ ነው። ቤት እስክሰራ ይባላል ይባላል። እኔ እንጃ ትርጉሙ ምን እንደሆነ አላውቀውም። እኔ ራሱ ብዙውን ጊዜ ያው እንጨፍራለን፣ ልጆች ስለሆነ እንጨፍራለን። ምን ይዛችሁ ነው ብዙ ጊዜ ስጨፍሩ የምትጨፍሩት? ምን ትይዛለሽ? እንቁጣጣሽ። እንቁጣጣሽ ማለት ቢጫ ቢጫ አባ። ዳቦ ምናምን ይዘን። እሺ፣ አደይ አበባ። እቺ አበባ ማለት ነው። እቺ ዙሪያ ቀጠሏ ስንት እንደሆነች ታውቂያለሽ? ቁጥርሽ ታውቂያለሽ? ቁጥር ያላቅ ቢያንስ ስምንት ይሆናል። ቢያንስ ሳይሆን በትክክል ስንት ይሆናል? ምናልባት ስምንት። ምናልባት ሳይሆን እርግጠኛ ሆነሽ ስንት ነው የሚሆነው ብለሽ ገምች። በትክክል ስድስት ይሆናሉ። በቃ እርግጠኛ ሁኚ። እርግጠኛ አይደለሁም። እርግጠኛ ሁኛ። በቃ የትኛውን ሊያዝልሽ? ስድስት። ስድስት አባየሽ ጨፍረ ታውቃለ? በልጅነት? አይ እኔ ጨፍረ አላውቅም። ለምንድን ነው ያልጨፍረ? አይ ከአካባቢ አንጻር ይመስለኛል። አካባቢው በብዛት ወንድ ስለማይጨፍር ነው ይመስለኛል። እሺ፣ አደይ አበባስ ተሰጥቶ ወይም አይታጠቀም? አይ እኔ በልጅነቴ እሰጥ ነበር፣ እየዞርኩ ሰፈር እሰጥ ነበር። የሆነ በሰፈር ምዞሪው ነገር አለ አይደል? እየዞርን እናድል ነበር። አዎ እሰጥ ነበር። እሰጥ ዳቦ ይሰጠን ነበር፣ እሱን አውቃለሁ። እሺ፣ አደይ አበባ ከውስጥ ከመሀል ያለችው ቅጠል ስንት ቅጠል ያላት ይመስልሃል? አይ ቲንክ ሰባት። ስሞትን ያስታውቀኝ እስኪ። ዘሮ ኃይሌ ይባላል። እሺ አቶ ዘሮ፣ አውዳመት ሲመጣ ምንድን ነው ትዝ የሚለውት? ዘመድ ነው ትዝ የሚለው። ዘመድ ነው። አባዮሽ ዘፈን ሰምቶ አያውቁ? እሰማለሁ እንጂ። ምን ምን ነው የሚሉት ልጆቹ? እስኪ ያንጎራጉሩ ትንሽ። አበባዬ ወይ ነው። ከዛስ ምን ይላሉ? ግጥሙ? አረ እኔ ግጥሙን አልችለውም። አዲስ አመት ሲመጣስ አደይ አበባ ምናምን ቆርጠው ለሰው ሰጠው ያውቃሉ? አዎ። እንቁጣጣሽ ይባላል። ይሰጣል? አዎ ይሰጣል። ሰጠው ያውቃሉ? አዎ። እሺ፣ ሰጠው ከሆነ የአደይ አበባ ስንት ቅጠሎች ናቸው ያሉት በዙሪያው? ስንት እንደሆነ ማለቀው እሱን አስተውዬ አላየሁም። ማለት አስር ናቸው። አስር ናቸው። አበባየሽ ለቆሚ ቆሚ አበባየሽ ጠፋብኝ። አይ አደይ አበባ ሳይትሽ ታውቂያለሽ? አይቻቃለሁ። አደይ አበባ አዎ፣ አይቻቃለሁ። ቆርጠሽ ታውቂያለሽ? አዎ ቆርጫቃለሁ። በደንብ በእጅሽ ይዘሽ ታውቂያለሽ? አዎ። እሺ፣ እነዚህ እቺ አደይ አበባስ እቺ ዙሪያዋ አበባ ስንት ቅጠል ነው ያላት? ስድስት። በደንብ እርግጠኛ ሆነሽ ማለት ነው? ስድስት። በቃ አበባየውሽ ለምለም ቁሙ በተራ ለምለም እንጨት ሰብሬ ቤቴን እስክሰራ አዲስ ዓመት ለማክበር። አደይ አበባ በየሰፈራችን ምናምን አለ። ቢጫ ቢጫ ቢጫ። እሺ አደይ አበባችን አበባ በእጅሽ ነክተሽ ታውቂያለሽ? ይዘሽ ታውቂያለሽ? አበባ ስንት ቅጠል ነው ያላት ሊገምች? አራት አራት ስምንት። እርግጠኛ ሁኚ።
8 በቃ 10 ያሬድ ጥላሁን እባላለሁ። እሺ ያሬድ እንኳን አደረሰ። እንኳን አብሮ አደረሰን። በዓል እንዴት ነበር? በዓል በጣም አሪፍ ነበር። አዎ በጣም አባዬሽ የሚጨፍሩ ልጆች አሉ በሰፈር? አሉ። አንተ ልጅ እያለ ጨፍራል? አባዬሽ ይጨፍር ያለው ትንሽ ትንሽ። አዎ ወንድ ይጨፍራል እንዴ አባዬሽ? አያው ሴቶች ሲጨፍሩ ልጅ ስትሆኝ አብረሽ ትጨፍሪያለሽ። አዎ አይጥሩ። ምን ይዛችሁ ነው የምትጨፍሩት የነበረው? አድያ ባይዘን ይዛችሁ እንጨፍራለን። አድያ ባይዘ ታቃለ? አይ ያውቃለሁ። ቀለሙ ምን አይነት ነው? ቢጫ ነው። ቢጫ ይሄ ምንድነው? አድያ አበባ ነው። እሺ እቺ አበባ ስንት ቅጠል እንዳላት ታቃለ? ስንት ቅጠል እንዳላት አላውቅም፣ ግን ስገምት 6 ይመስለኛል። እቺ አድያ አበባ በእጆት ይዘ ወይም ቆርጠ ያውቃሉ? እስኪ ትዝታውትን ያጋሩኝ። አዎ ቆርጬ አውቃለሁ። አዎ መቼ ነው ቆርጠው የሚያውቁት? በልጅነት የ የት አካባቢ በደንብ ይንገሩኛ፣ እንዴት እንደምትቆርጡ። በተራራዎች አካባቢ እና በሸለቆዎች ሂዳችሁ ትቆርጣላችሁ? አዎ ቆርጣለን። እንደዚህ ይሄን ያክል ተቀራርበው የሚያውቁት ከሆነ እቺ አበባ ስንት ቅጠል እንዳላት እስኪ ይንገሩኝ እና ሽልማቶትን ይውሰዱ። 8 ተሸላሚ ነዎት። እንኳን ደስ አለዎት። አበባ እየው ለምለም በተራ እንጨት ሰብሬ ቤት ስሰራ እንኳን ቤትና የለኝ ማጥር ደጃ አድራለ ከኮው ስቀጥር ከኮው ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። አዳይ የብር ሙዳይ ከለልበይ የኔ ይመስላል። በጣም ጉብዝ ነሽ። እሺ አበባዬዎች ስጨፍሩ ምን ይዛችሁ ነው የምትጨፍሩት? አበባ ያረ አዳይ አበባውን ይዘን ነበር። ይሄ ማለት ነው? አዎ ይሄና ይሄ ስዕሉ አለ አይደል? እሱ እንቁጣጣሽ የምንልበት ከሚሳለው። ጎበዝ። እሺ እቺ አዳይ አበባ እቺ ውስጧ ስንት ቅጠል አላት? ይሄን ከመለሳችሁ ሽልማታችሁን ታገኛላችሁ። ከሁለት አንዳችሁ ቅጠል። አይ ቢጫዋ 5 መሰለኝ። እርግጠኛ ሆኑልኝ። እርግጠኛ አይደለሁም። 5 አትችለኝ። የራሴ ና እዚህ ጋር የይሽ አሁን ያላቀው አበባ አየሁሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝ ማጥር ደጅ አድራለሁ ኮከብ ስቆጥር እንኳን ቤትና ይቅርታ አደጋግ ማለት ነው። አሀይ ልጅነት እንዴት ይረሳል? ይሄ እኮ ቅርስ ነው፣ ቅርስ ነው። እቺ መሀሉ አበባ ስንት ቅጠል አላት? 9 ፋሲካ። እሺ ፋሲካ እንኳን አደረሰሽ። እንኳን አብሮ አደረሰን። በዓል እንዴት ነበር? በዓል አሪፍ ነው። ደስ አሪፍ ነበር። ዘና ብለሽ አሳለፍሽ? አዎ በጣም ደስ ይላል። አበባዬሽ ጨፍርሻል እንዴ? አይ አልጨፈርኩ። አንቺ ስምሽ ነው? ሰውዬ እኔ ሳምራዊት። እሺ ሳምሪዬ እንኳን አደረሰሽ። እንኳን አብሮ አደረሰ። በዓል እንዴት ነበር? በዓል አሪፍ ነበር በጣም። ጨፍርሻ አበባዬሽ? አልጨፈርኩም እውነት። እሺ አበባ ስንት ናት? እቺ ሙሉ ስንት ናት? 8 እርግጠኛ ሁኚ። ሽልማት የሚያስገኝ ስለሆነ እርግጠኛ ሁኚ። እርግጠኛ ነኝ። እርግጠኛ ሁኚ ሞክሪን። 8 እርግጠኛ ነሽ? አዎ። እሺ አመሰግናለሁ። ተሸላሚ ነሽ። በጣም ነው የማመሰግነው። እሺማ Thank you.